አዲስ 1879 ይህ ያዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን 17 መድፌና 20 ምናምን ቁምጣ ከተሰኘው ከሀብታሙ ሲዩም መጽሐፍ ላይ የመጽሐፉ ርዕስ የሆነውን 17 መድፌና 20 ምናምን ቁምጣ የገሚስ ድሜ ታሪኮችና ወጎች ከተሰኘው መጽሐፍ ላይ የመጽሐፉን ርዕስ እንመለከታለን። አስራ ሰባት መድፌና 20 ምናምን ቁምጣ በሀብታሙ ሰዩም። የ24 ሰዓት መብራትና ዲሞክራሲ በማይታወቅባት አንዲት ገጠር ቅብ ከተማ ውስጥ ተነጥሎ ባለ ጠባብ ቢሮ አንድም ሶስትም የሆኑ ሹማምንት አንዲት ብጣሽ ወረቀት እየተቀባበሉ ይብከነከናሉ። ወረቀቱ ላይ ያሉት ፊደላት ግማሹ በረሃ እንደቀሩ ሰማዓታት ባፍንጫቸው ተደፍተዋል። ግማሹ ከሐይቅ ዳርቻ እንደማይጠፉ ባለሥልጣናት በጀርባቸው ተንጋለዋል። የሆነው ሆኖ አንድ ሐረግ ፈጥረዋል። ሐረጉ ሲነበብ 17 መድፌና 20 ምናምን ቁምጣ ይላል። በዚህ ከተማ እንግዳ ለሆነ ሰው ሐረጉ አጭር እንቅልፍ የሚያመጣ ትርጉሙ ግልጽ ያልሆነ የቃላት ድርድር ነው። የዚች ከተማ እግዚአብሔሮች ለሆኑት ሶስቱ ግን ሐረጉ ረጅም ብስጭት ውስጥ የሚያቆይና ትርጉሙም መደፋፈር የሆነ የቃላት ስድር ነው። ዛሬ ለነፋስ ብለን ክፍት በተውነው መስኮት ገብቶ ይሄን ተረብ የተወለንን ሰው ዛሬውኑ አግኝተን አይቀጡ ቅጣት ካልቀጣ ነው ነገ ከነጎዳ መሰሎቹን አብዝቶ በሚሊሻ ባዘጋነው በር በኩል ከተፍ እንደሚል አልጠራጠርም። የዚህን ሰው ማንነት ብንችል በመላ ባንችል በዱላ ዛሬውኑ ማወቅ አለብን አለ የከተማዋ ፖሊስ አዛዥ በታላቅ ወኔ ተሞልቶ። የከንቲባውን የተቆጣ አይን ሲያይ ግን ወኔው ማሸሸ። ጥፋቱን አውቆቷል። ከሳቸው በፊት መናገር አልነበረበትም። በከተማዋ የስልጣን ተዋረድ ሕግ መሰረት በማናቸውም ስብሰባዎች ቀድሞ መናገር ያለበት በትጥቅ ትግል ወቅት ቀድሞ ከሰፈሬው ጦር ጋር አዲስ አበባ የገባ ሰው ነው። በዚህ ደንብ መሰረት መጀመሪያ ከንቲባው ይናገራሉ። በመቀጠል የከተማው የጸጥታ ኃላፊ ይወተውታሉ። በስተመጨረሻ የከንቲባው ሶስት ውሽሞች የሚጨምሩት ነገር እንዳለ መልእክተኛ ተልኮ ከተጣራ በኋላ የፖሊስ አዛዡ ይቀጥላል። በእርግጥ ከንቲባው በትጥቅ ትግሉ አልተሳተፉም። 83 ዓመተ ምህረት ላይ ደርግን ያሸነፈው ጦር በሱሉልታ በኩል ሲገባ አዲሱ ገበያ ላይ ጠብቀው ተቀላቀሉት። የዚች ከተማ ከንቲባነታቸውን በዚያ ቀን አረጋገጡ። የጸጥታ ቢሮ ኃላፊ በበኩላቸው ጦሩ ለሻይ ፒያሳ ላይ ሲያርፍ ደረሱበት። ለዛሬው ሹመት በቁ። የፖሊስ አዛዡ ከጦሩ ጋር የተቀላቀለው ግን የጦር ሰራዊቱ የብሔራዊ ቲያትሩን አንበሳ ከቦ እጅህን ስጥ ወይ ጋማህን ስጥ በሚልበት ሰዓት ነበር። የአንበሳ ቋንቋ ተናጋሪ ነኝ ላግባባችሁ ብሎ የሠራው ውለታ ተቆጥሮለት በአሁኑ መደቡ ወደዚች ከተማ በክብር ተሸኘ። ታዲያ እንዲህ ከጦሩ ዘግይቶ መቀላቀሉ ያሳጣውን ክብር የሚያስታውሰው እፍታ ሲመጣ ከንፈሩን ይነክሳል። በልቡ ኢሂዴን በለጋር በኩል ቢገባ ኖሮ እያንዳንድሽ የበላይሽን የነበርኩ ይላል። ከንቲባው ቀድሞ የመናገር መብታቸውን በግልምጫቸው አስከብረው ቀጠሉ። ይህንን ብልግና የፈጸመውን ወጠጤ
እናገኘዋለን። ዳግም እንዳይገኝም እናደርገዋለን። 17 መድፌ ማለት እኮ በ17 ዓመት የተጋድሎ ታሪካችን ውስጥ የሰራነውን ብቸኛ ቁም ነገር ሙሉ ፋቲክ ዩኒፎርማችንን መቀምቀም ብቻ አድርጎ መሳለቁ መሆኑን አትርሱ። 20 ምናምን ቁምጣ የሚለው ግልጽ ነው። በስልጣን የቆየንበት ጊዜ ከብርድ የማያስጠል ከወበቅ የማያድን ቁምጣ ጋር ማሰናሰሉ ግልጽ ነው። መናኛ ናችሁ ማለቱ ነው። ወይነዶ ይሄንን ሲሰሙ ሰማዕታት ምን አይነት ሐዘን እንደተሰማቸው በማን ላስጠይቅ ይሆን? ክቡር ከንቲባ አለ መረጃ ቢሮ ኃላፊው በግድ ለማንሳት እየሞከረ፣ ለዚህ አይጨነቁ፣ በቅርቡ የሚሞት የኛ ሰው ስለማይጠፋ ያሉትን እንፈጽማለን። አሁን ቢቀድም የሚሻለው ነገር ግን ይሄንን ወንጀል ይፈጽማል ብለን የምንገምተው የከተማችን ነዋሪ ላይ መነጋገርና በሱ ላይ አፋጣኝ እርምጃ መውሰድ ይመስለኛል። የመረጃ ቢሮ ኃላፊ ሐሳብ ላይ መወያየት የዚያን ጥጋበኛ ሰው መቀጣጫ ጊዜ ማዘግየት መሆኑን በማመን ወደ መላምቱ በቀጥታ ገቡ። የፖሊስ አዛዡ ቀጣይ ተናጋሪነቱ ተከብሮለት መናገር ጀመረ። ክቡር ከንቲባ፣ እኔ የምጠረጥራት አለምነሽ ጣሴን ነው። አለምነሽ በሕግ ተመርቃ ሥራ በማጣቷ እዚህ ቢሮ ድረስ መጥታ የደነፋችሁ ኮረዳናታ? አወቅኳት። እሷ ልጅ ከተማረችው ትምህርት ጋር የሚቀራረብ ሥራ ስጧትና ገላግሩኝ አላልኩ? ሰጠናት እኮ። የት? ፍርድ ቤት? አጠገብ ነው። አጠገብ ስትል? ከፍርድ ቤቱ አጠገብ በሚያሳልፈው ኮብልስቶን መንገድ ላይ። እና ምን አለች? እምቢ አለች ጌታዬ። ከዚያ ቀን በኋላ በከተማችን ታይተው የማያውቁ መዳፈሮችን ፈጽማለች። ከድፍረቷ የከፋውን ንገረኝ እስቲ ጌታዬ። መረጃ የማግኘት ሕገ መንግሥታዊ መብት አለኝ በማለት የአሜሪካ ድምፅ ሬዲዮን ሞቅ አድርጋ ለማዳመጥ ማሰቧን ደርሰንበታል። አልቀናል በለኛ። ትክክል ነህ፣ እሷ ናት። የዓለምነሽ ጉዳይ እንዳለ ሆኖ ይሄ ገጣሚ ነኝ የሚለው የጠላ ሻጯ ልጅ ታምሩም ይሄን ከማድረግ አይቆጠብም። ከቃላት ጾመው የነበሩት የመረጃ ቢሮ ኃላፊ በሁለቱ ንግግር መሃል በቆረጣ ገቡ። እሱ ደግሞ ምን ልሁን የሚለው ከንቲባዋን ባረቁ። የአመፅ ግጥም መጻፍ ከጀመረ ሰነባብቷል። ማስረጃ የሚሆን ግጥሞች አሉ? በትክክል ክቡር ከንቲባ፣ እስቲ አንድ ግጥም በልልኝ። በሶ ሲበጠበጥ ይላል ቦጭ ቦጭ፣ የእኔ ሆድ ነፃነት መች ነው የምትመጪ? ወቸ ጉድ! አንድ ከአንድ ሲደመር ይሆናል ሁለት፣ ዋጋው ጨመረ እኮ የአንድ ሊትር ዘይት። በቁጥጥር ሥር አውሉት። ቃሊቲ ነሻሉ ስሰማ ስምሽን፣ ከሁሉ ከሁሉ እኔን አደራሽን። ይህንን ቢረሽኑት አያስቆጭም። ሁለቱ ላይ አብዮታዊ ዲሞክራሲያዊ እርምጃ እንዲወሰድ ስምምነት ላይ ተደረሰ። የፖሊስ አዛዡ ለመጠባበቂያ አንድ ሰው ቢጨመር ሲል በመጠየቁ ተፈቀደለት። የቪኦኤ ጋዜጠኛ የሆነውን ሰለሞን ተክሌን እጠረጥረዋለሁ። ሽጊዜ ብጠረጥረው ከዋሽንግተን ዲሲ አናመጣው። በእኔ ሁኑቦት ጌታዬ፣ እንኳን ከዋሽንግተን ዲሲ ከመንግሥተ ሰማያት ቢሆን አስሬ ያመጣዋለሁ አለ የፖሊስ አዛዡ በወኔ። ከንቲባው በልባቸው የፖሊስ አዛዥ አወቅሽ አወቅሽ ሲሏት ከመንግሥተ ሰማያት ሰው አስሬ ያመጣለሁ አለች እያሉ በእጃቸው ፈረሙለት። በግማሽ ሰዓት ውስጥ ሁለቱ ወጣቶች ወይም ሦስተኛው በተወካይ ባለበት እንዲወገር ተወስኗል። በሰይፍ የተደቁ በከተማው አስፓልት ላይ ሲነዱ ታዩ። ትዕይንቱን እንደ ሲኒማ በሩቁ ከሚያዩት መካከል ዘግይተው የተቀላቀሉት ልብስ ሰፊው ጋሽ ደሴ ብቻ ናቸው። እሳቸውም ትንሹን ልጃቸውን ዶልቻን በመግረፍ ተግባር ላይ ተጠምደው ስለ ነበር እንጂ ማንም ባልቀደማቸው ነበር። ጋሽ ደሴ በልጃቸው ያረሩትን ያህል ሲያሳርሩት አምሽተዋል። ዛሬ ጠዋት ቀለሙ የሚቆራረጥ የልጃቸውን እስክርቢቶ ቀምተው ከዚች ከተማ ራቅ ብሎ ለሚኖረውና በዱቤ የሚፈልጉት ነገር ለሚልክላቸው ነጋዴ ለሳምንቱ ሥራቸው የሚፈልጉትን ቁሳቁስ እያሰቡ ለመጻፍ ሲጥሩ ነበር።
17 መድፌና ብለው በብጣሽ ወረቀት ላይ ካሰፈሩ በኋላ ለጥምቀት የሚሆን ቁምጣ ሱሪ እንዲሰፋላቸው ቀጠሮ ያስያዟቸው ወረፈኞች ቁጥርና የሚያስፈልጋቸውን የጨርቅ ተመን ለማስላት ሞከሩ። ግን ጠፋባቸው። የወረፈኞቹ ቁጥር በግምት ከ20 እስከ 30 እንደሚሆን ደምድመው 20 ምናምን ቁምጣ ሱሪ ለማሰፋት የሚያስችለኝ ጣቃ ጨርቅ ላክልኝ ብለው ለመጽሐፍ ሲዳዱ 20 ምናምን ቁምጣ የሚለውን ሐረግ ካሰፈሩ በኋላ እስክርቢቶው ቀለም መጥፋት አቆመ። ሌላ መጣፊያ ከጎረቤት ለመዋስ አፍታ ሳያገኙ መልክታቸውን ወስዶ እቃዎቹን የሚያመጣላቸው የጭነት መኪና ሞተር ሲነሳ በርቁ ተሰማቸው። በሳምንት አንድ ጊዜ የሚያቀናውን መኪና ማጣት የሚያስከትለውን ጦስ የሚያውቁት አባደሴ ጅምሩን ሐረግ ያዘውን ወረቀት አሲዘው ከከተማ መውጫ ጥግ ላይ በደረሰው መኪና ላይ ሲበር ደርሶ ለሹፌሩ እንዲሰጠው ልጃቸውን አዘዙት። ዶልቻ ሲከንፍ በመኪናው ላይ ደረሰበት። መልእክቱን በሹፌሩ መዳፍ ላይ ሳይጥል ግን ኃይለኛ ንፋስ ነጠቀው። ሹፌሩ ሳይመሽ ወደ ሩቋ ከተማ የመግባት እቅዱን ወረቀቱን አንጋጦ በሩጫ የሚከተለውን ጉብል በመጠበቅ ማበላሸት አልፈለገምና መኪናውን አስነስቶ ነጎደ። ወረቀቷ በነፋሱ እየተገፋች ራቀች፣ ደግሞ ተመለሰች፣ ወረደች። በአንድ በሚሊሻ በተከበበ ግቢ ላይ ተንሳፋ። በአንድ ክፍት መስኮት በኩል አልፋ በሹማምንቱ ጠረጴዛ ላይ አረፈች። ምን ሰርተው ነው? አሉ አባደሴ ወደ አንዱ የኮራባል ተጠግተው። 17 መድፌና 20 ምናምን ቁምጣ ብለው ፖለቲካ ጽፈው ነው እንጂ። በታላቅ ድንጋጤ ራሳቸው ሊስቱ ፈልገው ነበር። እሱም ፖለቲካ እንዳይሆን ስለፈሩ ግን ተንገዳግደው ቆሙ። 17 መድፌና 20 ምናምን ቁምጣ። ሀብታሙ ስዩም። ውድ ቤተሰቦቻችን፣ በጥበብ ማዕዳችን ይህን አቀረብን። በቀጣይም ሌሎች መጣጥፎችን፣ ወጎችን እንዲህ እናቀርባለን። እናንተም ቤተሰብ ሁኑን። የሰማችሁትን ታሪክ ለወዳጅ ዘመድ አጋሩ። ከዚያ ደግሞ ታሪኩ ሲመቻቸው ዝህ የሚለውን የጣት ምልክት እንደተለመደው ነካ ማድረግ እንዳትዘነጉ። ከልብ እናመሰግናለን። ፍቅር፣ ሰላም፣ ጤና ከእናንተ ጋር ይሁን። ባርኔጣችንን ከፍ አድርገናል። እናመሰግናለን። አዲስ 1879